ከቃል በላይ አዲስ አስቂኝ የፍቅር ፊልም ዋናው መልክ ጫባይ በዱላ ይስተካከል የምር እየተዝናኑ ከልቦ ይስቃሉ ከቃል በላይ ሁለታችንም የሰርጋችንን ቀን ባንድ ቀን እናረጋለን የሚወዷቸው የሚያደንቋቸው ታዋቂ ተዋናዮች ሳቅ በሳቅ ሊያድርጉት እየመጡ ነው ሁለት ወር በዚህ ሁለት ወርስ ከየት ነው የሚስማማታል አስደንጋጭ ቅድ እንደዚህ አንከካሪ ቆለ የድሮቹ መንገደዋል አዲሶቹ ምንድነው ተሻሙ ምን ከቃል በላይ ከመካኒኮ ፊልም ፕሮዲውሰር ያቢ ፊልም ፕሮዳክሽን ቀረበ የሳምሰንግ ከበደ አዲስ ፊልም በቅርብ ቀን በሁሉም ሲኒማ ቤቶች ከቃል በላይ